ሃይ ባይለኒንግ ከኦብሊክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። በዚህ ቪዲዮ የምናየው እንዴት አድርገን የፌስቡክ ፕሮፊላችንን እንዴት ከሰዎች ላይክ እንዳያደርጉ ኮመንት እንዳይጽፉ እንዴት ማድረግ እንችላለን የሚለው ነው የምናየው። ሰዎች እንደፈለጉ አስተያየትም ላይክም እንዳይሰጡ ማድረግ እንችላለን የፌስቡክ ፕሮፊላችንን። ለዚህ ቱቶሪያል የሚያስፈልገን ፌስቡክ ነው። በነገራችን ላይ ክሮም ላይ ማድረግ ትችላላችሁ፣ ትንሽ ስለሚያወዛግብ በዚህ ነው ማሳያችሁ። ቢውልቲን የሆነው ፌስቡክ አፕሊኬሽን መጠቀም ትችላላችሁ። ይሄ ከዛኛው ላይት ከሚባለው አፕሊኬሽን የፌስቡክ አብሮ የሚመጣው ከአንድሮይድ ስልኮች ከሚመጣው አፕሊኬሽን ተጠቅማችሁ ፕሮፊል ፒክቸራችሁን ኦንሊ ማድረግ ትችላላችሁ። እንደዛ ለማድረግ ደግሞ ቀጥታ እዚህ 3 ሰረዟ ላይ ክሊክ ታደርጋላችሁ። ከዛ የፕሮፊል ስማችሁ ላይ ክሊክ ታደርጋላችሁ ማለት ነው። እዚህ ከላይ ያለውን ማለት ነው። እሱ ላይ ክሊክ እንዳደረጋችሁ እንደዚህ ፕሮፊላችሁና ከቨራችሁ ይመጣል። የፕሮፊል ፎቶአችሁ ላይ ክሊክ ታደርጋላችሁ። የፕሮፊል ፎቶአችሁን ክሊክ እንዳደረጋችሁ ከታች የሚወጣ ሜኑ ኦፕሽኖች አሉ። ቪው ፕሮፊል ፒክቸር የሚለውን የመጨረሻውን ትጠቀማላችሁ። እሱን ተጠቀሙ እንዲያመጣላችኋል ፕሮፊል ፒክቸራችሁን ማለት ነው። አሁን ምንድነው የምታደርጉት? ጥግ ላይ 3 ነጥብ አለች፣ እሷን ክሊክ ታደርጋላችሁ። እሷን ክሊክ እንዳደረጋችሁ ከታች መጨረሻ ላይ ኤዲት አልት ቴክስት ከሚለው በላይ ኤዲት ፕራይቬሲ የሚል አለ። ኤዲት ፕራይቬሲ የሚለውን ክሊክ ታደርጋላችሁ። አሁን እዚህ ጋር ፕራይቬሲ ላይ ፑብሊክ ነው የሚለው ኤኒዋን ማንኛውም ሰው ላይክን ኮመንትን መስጠት ይችላል ማለት ነው። ፍሬንድስ ካረግነው ሁለተኛው ላይ ጓደኞቻችሁ እንትን ማለት ይችላሉ ማለት ነው። ሶስተኛው ላይ ፍሬንድ ኤክሰፕት የሚል አለ። ለምሳሌ ከጓደኞች መካከል መምረጥ ፈልግ ፍሬንድስ ኤክሰፕት የሚለውን ነካና መፈልጋቸውን ሰዎች ብቻ ማርክ አደርጋለሁ ማለት ነው። እነዚህ ብቻ ያዩታል ማለት ነው። ማንኛውንም ኒውስ ፊድ ሲመጣ ከፕሮፊል ፒክቸር ማለት ነው። ስለዚህ አሁን እኔ የፈለኩት ኦንሊ ሚ ነው። ስፔሲፊክ ፍሬንድስም አለ። ስፔሲፊክ ፍሬንድ ከሞላን ፌስቡክ ላይ ስፔሲፊክ ለሆኑ ሰዎች መስጠት እንችላለን። እዚህ ጋር ሲኦል የምትላለች እሷን ነክተን ክሎዝ ፍሬንድስ ማድረግ እንችላለን። እዚህ ጋር መጨረሻ ላይ ግን አሁን ዛሬ የምናየው ኦንሊ ሚ ነው የሚለው ኦንሊ ሚ የሚለውን ክሊክ እናደርጋለን። አሁን ምንድነው የሚያደርገው ማለት ነው? ፖስት ሾው አፕ የሚያደርገውም አዳዲስ ነገሮች የሚያየው ለራስሽ ወይም ለራስ ብቻ ነው ማለት ነው። ያ ማለት ደግሞ ሰው እንደፈለገ ኮመንትም ላይክም ማድረግ አይችልም ማለት ነው። እና በዚህ መንገድ መቆለፍ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ ላይክ፣ ኮሜንት፣ ሼር አድርጉ። አመሰግናለሁ።